የማታረጀው ማትቀደደው ሐሩር ሲመጣ ማትቀየረ ዘላለማዊ ልብሴ የኔናት ውበት ግርማይ ኢየሱስ ጌታዬ ነው የክብሩ ሁሉ መደምደሚያ ዘላለማዊ ልብሴ ነው ውበቴ ዘላለማዊ ልብሴ ነው ውበቴ ጀላባባራ ባዲያኮ ሶፕሬማንዳስ ሬባባ ጋዲያኮ ላሲ ፕሬዳሲ ፕራጀንዳናሞስ የማታረጀው ማትቀደደው ሐሩር ሲመጣ ማትቀየረው ዘላለማዊ ልብሴ የኔናት ውበት ግርማይ ኢየሱስ ጌታዬ ነው የክብሩ ሁሉ መደምደሚያ ዘላለማዊ ልብሴ ነው ውበቴ ዘላለማዊ ልብሴ ነው ውበቴ አንተን ለብሶ ተጎናጽፎ ራቆቱን ማንስ ቀርቶ የለበሰ ከበረ እንጂ መቼ ቆመ ውርደት ደጅ ራቆቱ ተሸፈነ አንተን ያለ የታደለ ራቆቱ ተሸፈነ አንተን ያለ የታደለ ራቆቱ ተሸፈነ ዘላለማዊ ልብሴ ነው ውበቴ ዘላለማዊ ልብሴ ነው ውበቴ አንተን ለብሶ ተጎናጽፎ ራቆቱን
ማንስ ቀርቶ የለበዘ ከበረ እንጂ መቼ ቆመ ውርደት ደጅ አንተን ያለ የታደለ ራቆቱ ተሸፈነ አንተን ያለ የታደለ ራቆቱ ተሸፈነ ዘላለማዊ ልብስ ነው በቴ ዘላለማዊ ልብስ ነው በቴ በክብር ያለ ግርማ አስፈሪ መሳይ የሌለ ፍጥረት በፊት ያው ይንቀጠቀጣል ክብርህን አይቶ ማን ሰው ይቆማል በታላቅ ብርሃን በክብር ያለ ግርማስፈሪ መሳይ የሌለ ፍጥረት በፊት ይንቀጠቀጣል ክብርን አይቶ ቅዱስ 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 እግዚአብሔር ቅዱስ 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 እግዚአብሔር ቅዱስ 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 እግዚአብሔር ቅዱስ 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 እግዚአብሔር በፈቃዴ ደስ ያለኝ ጌታ መልክ ያለው በፈቃዴ ደስ ያለኝ ጌታ መልክ ያለው። እንዴት አመሻችሁ ቅዱሳን? እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ በዚህ ሰዓት በተለመደው ፕሮግራማችን ተገናኝተናል። ዛሬ ባለፉት ሳምንታት የጀመርነውን እስከ ታየበት ቀን ድረስ የሚለውን ትምህርት እናጠቃልላለን እንደ ጌታ ፈቃድ።
እግዚአብሔር የተመሰገነ ይሁን። እንግዲህ ወደ እግዚአብሔር ቃል ከመሄዳችን በፊት እስቲ አሁን በዚህ ዝማሬ ሁላችንም ጌታ ኢየሱስን እያመለክን መንፈስ ቅዱስን እየጋበዝን አብረን እንሆናለን። እግዚአብሔር የተመሰገነ ይሁን። ባለንበት ስፍራ ሁሉ በመንፈስ ሆነን የዝማሬውን ቅኔ እየሰማን ዘማሪው ለአምላኩ ለእግዚአብሔር የሚለውን ነገር እየሰማን እኛም ነፍሳችን ከዘማሪው ጋር ይህን ዝማሬ እየተቀኘች አብረን ጌታን እያመለክን ወደ ህልውናው እንገባለን። እግዚአብሔር የተመሰገነ ይሁን። ከጻንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ ኧረ እንዳንተ ያለ ማን ነው? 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 ኧረ እንዳንተ ያለ እስቲ እናምልከው። ሃሌሉያ! ኢየሱስ ያድናል። ሃሌሉያ! ይራራልኝ በድካሜ ኃይል ሆነልኝ አቅሜ ጎኔ ቆሞ ሲያበረታኝ ማን ነበረ ካንተ በላይ? መች ረሳው መች ዘነጋው? ሁሉንም አስታውሳለሁ ከሕፃንነቴ ጀምሮ ስትመራኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ ኧረ እንዳንተ ያለ ማን ነው? ኧረ እንዳንተ ያለ ማን ነው? ኧረ እንዳንተ ያለ ማን ነው? ሃሌሉያ! ኢየሱስ ካሮላባዲያኖስ ኤሌብራ ባጋላባጋሪያኖስ ታፍራላባዲያኖስ። ሃሌሉያ! ኢየሱስ ኢየሱስ! ሃሌሉያ! አረ ይሄ ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬ በላይ ነው። አቤት ምህረቱ ምን ከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይረስልኝ ዛሬ ምስጋናዬ ማለት ትችያለሁ እኔም አባብዬ። ይኸው ይረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባቢ። አረ ይሄ ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአይምሮዬ በላይ ነው። አቤት ምህረቱ ምን ከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ትችያለሁ እኔም አባብዬ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ትችያለሁ እኔም። ሃሌሉያ! የዘላለም አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስምና ሥልጣን ዛሬም በዚህ ምሽት ከእኛ ጋር ስላለ በቃልህ እውነት ስለምትመክረን፣ ስለምታበረታን፣ ስለምታንጸን ስምህን ከፍ ከፍ እናደርጋለን። አሁንም እግዚአብሔር ሆይ ቃልህ በእውነት ያለመከልከል ወደ እኛ ይመጣ ዘንድ እንጸልያለን። አሜን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እንግዲህ ቅዱሳን ቅድም እንደተናገርኩት ዛሬ የዚህ ባለፉት ማክሰኞች የጀመርነው ትምህርት ማጠቃለያ ይሆናል። እስከታየበት ቀን ድረስ በአደባባይ ለመታየት በምድረ በዳ መዘጋጀት በሚል ርዕስ በመጥምቁ ዮሐንስ ሕይወት ዙሪያ የጀመርነውን የእግዚአብሔር ቃል ትምህርት ዛሬ በአራተኛው ክፍል እናጠናቅቃለን። የሉቃስ ወንጌል ምዕራፍ 1 ቁጥር 30 ምን ይላል? ሕፃኑም አደገ በመንፈስም ጠነከረ፣
ለእስራኤል ምስከታየበት ቀን ድረስ በምድረ በዳ ኖረ ይላል። እግዚአብሔር ተመሰገነ ይሁን። የመጥምቁ ዮሐንስ ለእስራኤል የእግዚአብሔር ነቢይ ሆኖ ከመገለጡ በፊት በምድረ በዳ የኖረበት ጊዜ ነበረ። በአደባባይ ለመገለጥ በምድረ በዳ የተዘጋጀበት ምክንያት ነበረ። የዝግጅቱ ምክንያት ከመገለጡ በፊት ለማደግ እንደነበረ በእግዚአብሔር ቃል ተመልክተናል። የኔና የናንተም ህይወት በአደባባይ በመውጣት በመግባት ህይወታችን እግዚአብሔርን በክብር ለመግለጥና ትውልድን ለማገልገል በጓዳችን በምድረ በዳዎቻችን የማደግ ዝግጅት ውስጥ መግባት እንዳለብን በዚህ እግዚአብሔር ቃል ትምህርት ተነጋግረናል። እግዚአብሔር ይመስገን። በዚህ በማደግ ሂደት ውስጥ ደግሞ መጥምቁ ዮሐንስ የሄደበትን እንቅስቃሴም ሉቃ ማቴዎስ ወንጌል ምዕራፍ 3 ቁጥር 4 ላይም ተመልክተናል። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር፣ ምግቡም አንበጣና የበረሃ ማር ነበረ ይላል። እግዚአብሔር ይመስገን። እንግዲህ የምድረ በዳ ዝግጅታችን አብይ ሚና ወይም ዓላማ እድገት ከሆነ ለእድገት ደግሞ መመገብ ጥያቄ የማይነሳበት ጉዳይ ነው። ያልተመገበ እንደማያድግ መጥምቁ ዮሐንስም በተመገበው ነገር እንዳደገ የእግዚአብሔር ቃል ይነግረናል። በዚህ በመጥምቁ ዮሐንስ የምግብ ይዘት ውስጥ ደግሞ መንፈሳዊ ምስጢር እንዳለ ተገንዝበን በዚያ ዙሪያም እየተነጋገር ነበረ። የመጥምቁ ዮሐንስ ምግብ ሁለት ነው። የበረሃ ማር ነበረ፣ ሌላኛው ደግሞ የበረሃ አንበጣ እንደነበረ የእግዚአብሔር ቃል ይነግረናል። ማሩ የሚወክለው የእግዚአብሔርን ቃል፣ የእግዚአብሔርን ነገር፣ እግዚአብሔር እንድንበላው ያዘጋጀውን መንፈሳዊ ገበታ ሲሆን አንበጣው ደግሞ የሚነግረን ነገር የበላኑ ነገር እንደ በላኑ መጠን እኛ ላይ እድገትን እንዳይሰራ እንቅፋት የሚሆን በውስጥና በዙሪያ የሚበላ ነገር እንደሆነም በእግዚአብሔር ቃል ተመልክተናል። እግዚአብሔር የተመሰገነ ይሁን። በዚሁ አግባብ እንግዲህ የሚበላውን እየበላን የሚባላውንም ደግሞ መብላት አለብን ብለናል። ምክንያቱም ስለ አንበጣው የእግዚአብሔር ቃል ሲናገር ዘዳግም 28:38 ላይ እጅግ ዘር ወደ እርሻ ታወጣለህ፣ አንበጣም ይበላዋል፣ ጥቂት ትሰበስባለህ ይላል። ወገኖቼ በዘራነው ልክ እንዳናበቅል፣ በተጋነው ልክ እንዳንገለጥ የሚያደርግ ስላልበላን ሳይሆን የአንዳንዶቻችን እድገት የበላኑ ነገር በበላኑ መጠን በእኛ ላይ እድገት እንዳይሰራ ከውስጥና ከዙሪያ ሆኖ የሚበላ አንበጣ አለ። ዮሐንስ እንዲያውም አስቀድሞ አንበጣውን የበላው የሚባላውን የበላው ከዛ በኋላ ነው የሚበላውን የበላው። ወገኖቼ በሕይወታችን ለእድገታችን የሚሆኑ ግብአቶችን ከመጠቃማችን በፊት ወይም በተጓዳኝ የሚበሉንን ነገር የበላኑ ነገር የተጠቀምኑ ነገር በእኛ ላይ ሙሉ እድገት እንዳይፈጥር የሚበሉ አንበጣዎችንም ማጥፋት እንዳለብን በእግዚአብሔር ቃል ተነጋግረን እነዚህ ለእድገታችን እንቅፋት የበላኑ ነገር ሙሉ እድገት በእኛ ላይ እንዳያመጣ እንቅፋት የሚሆኑ ከውስጥና ከዙሪያ የሚበሉ አንበጣዎች ምንድን ናቸው? አንበጣዎቹ ምንድን ነው የሚበሉት ብለን ተነጋግረን ባለፉት ሳምንታት የራእይን ዘር የሚበሉ አንበጣዎች ምን እንደሆኑ አይተናል። እንደዚሁም ደግሞ የእምቅ ብቃትን ወይም የፖቴንሻልን ዘር የሚበሉ አንበጦች ምን እንደሆኑ አይተናል። ዛሬ በማጠቃለያ ደግሞ የምናየው ዘመንንና ጊዜያችንን የሚበሉ አንበጣዎች፣ ዘመንና ጊዜያችንን የሚበሉ አንበጣዎች አሉ። ወገኖቼ ራእያችንን ዘር የሚበሉ አንበጣዎችን በልተን አስወግደን በራእያችን ግብዓት እድገታችንን እንዴት እንደምንሰራ ተነጋግረናል። እምቅ ብቃታችንን የምቅበቃታችንን ዘር የሚበሉ አንበጣዎች ምንነቶችን ገልጠን እነሱን በልተንና አስወግደን በእምቅ ብቃታችን በእድገታችን ይዘት እንዴት እንዲገለጥም ተምረናል። ዛሬ ግን በማጠቃለያ ዘመናችንንና ጊዜያችንን የሚበሉ አንበጣዎችን በጌታ በኢየሱስ ክርስቶስ ስም እንደ ቃሉ ለይተን እንበላቸዋለን፣ እናስወግዳቸዋለን። እኛም በአደባባይ በምድረ በዳ ዝግጅት ባገኘነው የእድገት ሙላት እንገለጣለን። እግዚአብሔር የተመሰገነ ይሁን። ትንቢተ ኢዮኤል ምዕራፍ 2 ቁጥር 25 የእግዚአብሔር ቃል እንዲህ ይላል፣ የሰደድኩባችሁ ታላቁ ሰራዊቴ አንበጣና ደጎብያ ኩብኩባና ተምች የበላቸውን ዓመታት እመልስላቸዋለሁ። የበላቸውን ዓመታት እዚህ ላይ በዚህ ቃል ውስጥ በቀጥታ የምናየው አንበጣዎቹ ዓመታትን ዘመናትን እንደሚበሉ የእግዚአብሔር ቃል ይነግራል። እንግሊዘኛው በጥሩ ያስቀምጠዋል። And I will restore to you the years that the locusts has eaten. ወገኖቼ አንዳንዶቻችን ሕይወትና እንቅስቃሴ ላይ ዘመንና ጊዜያችንን የሚበሉ አንበጣዎች አሉ። እነሱን ካላስወገድን
በምድረ በዳ ዝግጅታችን የሚገባውን ወይም ለአደባባይ መገለጥ የሚገባውን የእድገት ሙላት ይዘን አንወጣም። እንግዲህ የምድረ በዳ ዝግጅታችን በእድገት በአደባባይ ለመገለጥ ከሆነ ለእድገታችን እንቅፋት የሆኑ አንበጣዎቹን መብላት አለብን። እነዚህን የዘመንና የጊዜ ዘር ጠላቶችን፣ ገዳዮችን፣ በሚበሉትን መምታት እንዳለብን ይሄ ቃል ያመላክተናል። እግዚአብሔር የተመሰገነ። በመጀመሪያ ደረጃ ከጊዜና እድገት የሚያያዙባቸውን አንዳንድ ነገሮች ልናገርና ወደ ዝርዝር ሐሳቦች እንሄዳለን። በመጀመሪያ ደረጃ ዘመንና ጊዜ የእድገትን ጉዞ የሚያሳልጥ አውራ ጎዳና ነው። ዘመንና ጊዜ እግዚአብሔር በሕይወታችን የሰጠን ዘመንና ጊዜ የእድገት ጉዞን የሚያሳልጥ አውራ ጎዳና ነው። ዘመንና ጊዜ በሌለበት እድገትን ማሳለጥ አንችልም። እድገት በዘመንና በጊዜ ውስጥ በምናደርጋቸው ግብዓቶች የሚወሰን ነው። አንዳንድ ጊዜ ዘመን ባይኖረን፣ ጊዜ ባይኖረን ዛሬ ያለችው ይቺ 24 ሰዓት ነው ቢባል እዛ ልንደርስ የምናስበውን ያን እድገት ምክንያቱም ጊዜ ስለማይኖረን፣ ዛሬ ነች ያለች ጊዜ ከተባለ በዛሬ ግብዓት ብቻ የምናገኘውን እድገት አድገን እናቆማለን። ለነገ ማቀድ አንችልም። ምክንያቱም ዘመንና ጊዜ ናቸው ለእድገት ግብዓት የሚሆነውን ነገር እያደረግንባቸው እድገታችንን የሚያሳልጡት። እግዚአብሔር ይመስገን። እንደዚሁም ዘመንና ጊዜ የእድገትን ሂደት የሚያንቀሳቅስም ኃይል ነው። ዘመንና ጊዜም በዘመንና በጊዜ ውስጥ ያለው ጉልበት ነው የእድገታችንን እንቅስቃሴ የሚያበረታው የሚያፈጥነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ነው በእያንዳንዱ የእድገት እንቅስቃሴያችን ውስጥ ጊዜና ዘመን ያስፈልጋል። ወገኖች፣ አንዳንድ ጊዜ አንዳንድ ሰዎች በዘመናቸው መጨረሻ፣ በሕይወታቸው መጨረሻ ቁጭ ብለው የሚጸጸቱበት አንዱ ነገር በልጅነቴ ይህን ባደርግ፣ በወጣትነቴ ይህን ባደርግ፣ በጎልማሳነቴ ይህን ባደርግ፣ ሳላገባ ይህን ባደርግ፣ እንዲህ ሲሆን ባደርግ በሚል ጸጸት ውስጥ ይወድቃሉ። ምክንያቱም በነዛ ጊዜዎች ውስጥ የሚያደርጓቸው ነገሮች በነዚያ ጊዜ ተደርገው ዛሬም ተገልጠው የሚያዋቸው የእድገት ምክንያቶቻቸው እንደሆኑ ሲረዱ ነው። ምነው በልጅነቴ እንዲህ ባደረግኩ ኖሮ፣ ምነው በወጣትነቴ፣ ምነው ሳላገባ፣ ምነው እንዲህ ሳላረግ ብለው የሚሏቸው የቁጭት ቃላት ምንጫቸው በጊዜና በዘመን ውስጥ ያለውን የእድገት ጉዳይ በመረዳትና በማስተዋል እንደሆነ አስባለሁ። እግዚአብሔር ይመስገን። ለዚህ ነው የእግዚአብሔር ቃል ሲናገር መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉ ዘመን አለው ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ይላል። ወገኖቼ በተሰጠን ዘመንና ጊዜ የሚገባውን በማድረግ ካልተንቀሳቀስን የእድገት ሂደታችን ይስተጓጎላል። በተሰጠን ዘመንና ጊዜ የሚገባውን በማድረግ ካልተንቀሳቀስን የእድገት ሂደታችን ይስተጓጎላል። ጠላት ይሄን ስለሚያቅ ነው በጊዜና በተሰጠን ጊዜና ዘመን ውስጥ ማድረግ የሚገባንን እንዳናደርግ ዘመናችንና ጊዜያችንን በመብላት እንደነዚያ ኩብኩባ ተምቾች በመብላት የእድገታችንን ሙላት የሚቋቋመው ይሄ ስሌት ስለገባው ነው። ወገኖቼ ለምሳሌ አንዳንድ ነገር ልንገራችሁ፣ እንዴት እድገትና ጊዜ ወይም ዘመን ውስጥ ያሉ እውነታዎች እንደሚገናኙ ታውቃላችሁ። ምናልባትም ብዙዎቻችሁ በዜና አውታሮች ሰምታችሁ ይሆናል። በኢትዮጵያም በአፍሪካም የሕፃናት መቀንጨር የሚባል ነገር ሰምታችኋል። ይሄ መቀንጨር ማለት ምንድን ነው? በሕፃንነት የተመጣጠነ ምግብ አለማግኘት ምክንያት የሚከሰት የአካልና የአእምሮ እድገት መጫጫት ነው። ይሄ በሕፃንነታቸው ጊዜ ወይም ከአምስት ዓመት በታች በእነዚህ በግሮውዝ ይሮቻቸው በእድገት ዓመቶቻቸው ከአምስት ዓመት በታች ሕፃናቶች ተመጣጣኝ ምግብ ካላገኙ በአይምሯቸውና በአካላቸው እድገት ላይ መጫጫት ይገጥማል። እነዚህ ልጆች አይምሯቸው ሊያድግ አካላቸውም ሊያድግ የተሰጠው ንድፍ አለ እኮ ዲኤንኤያቸው ውስጥ። ነገር ግን በዚያች የአምስት ዓመት ጊዜ ውስጥ ከተወለዱ ጀምሮ እስከ አምስት ዓመታቸው ተመጣጣኝ ምግብ ካላገኙ እንደ ውስጣቸው እንዳለ እንደተጠበቀባቸው፣ ለምሳሌ ከ15 ዓመት በኋላ አንድ ልጅ ስናየው ሜትር ከ60 ሆኖ እናየዋለን። ቁመቱ በዲኤንኤው ያ ላይሆን ይችላል፣ ነገር ግን ቀንጭሮ ሊሆን ይችላል። ቁመቱ ሜትር ከ80ም ሊሆን ይችላል። እነዚያ ጊዜዎች እነዚያ ዘመኖች ውስጥ ግን የሚገባውን ነገር ስላልተመገበ እድገቱ ተስተጓጉሏል። ዛሬም በመንፈሳዊ ሕይወታችን እንዲያውም በዚህ ጉዳይም
ወገኖቼ አገራት አሁን ያሰሙበት በተለይ አፍሪካ አገራት ያሰሙበት ያለ ጉዳይ ነው። አክቹአሊ በአፍሪካ ከ30% በላይ የሆኑ ህፃናት የመቀንጨር አደጋ ይገጥማቸዋል። 30% እንግዲህ ካሉት ህፃናት 30% ከመቶ 30 ህፃናት በተፈጥሮ የተሰጣቸውን አካላዊና አይምሮአዊ ብቃት በማያገኙበት ሁኔታ ውስጥ ይወድቃሉ ማለት ነው። እና አንዳንድ ጊዜም ይሄ መንፈሳዊ መቀንጨርም እኮ ይኖራል። በሚገባ ጊዜ የሚገባውን ነገር አግኝተንና አድርገን ወደ ተሰጠን የሚገባ እድገት እንዳንሄድ እነዚያ ዘመኖች ይበሉብን። አሁን እነዚያ ልጆች ያቺ 5 ዓመታቸው መቼም በእነሱ ችግርም በቤተሰቦቻቸውም ችግር ላይ ሆን ይችላል። አገራዊ በኋላ እንመጣበታለን። አንዳንድ ነገሮችን ምክንያት ይሆናል። ቤተሰቦቻቸው የሚያበሏቸው ነገር የለም። እነሱም ራሳቸውን የሚያበሉበት አቅም የለም። ከዚህ የተነሳ እነዚያ መጥፎ አጋጣሚዎች ያቺን 5 ዓመት በሏቸው። እነዚያን 5 ዓመት ወሰዱባቸው። እነዚያም 5 ዓመቶች አባከኑባቸው። እንደተገኘው ውሃና ዳቦ በልተው አደጉ። አልሞቱም፣ አደጉ። ነገር ግን አደጉም ይባላል። 6ኛ ዓመት ገቡ፣ 7ኛ ዓመት፣ 8ኛ ዓመት እንል ይሆናል። ነገር ግን እነዚህ ልጆች ውስጣቸው በዲኤንኤያቸው ውስጥ ያለውን በዘረመላቸው ውስጥ ያለውን የአካላዊ የአይምሮዊ አቅም ሙላት አላገኙም። ያቺ ዘመን ውስጥ የሚደረገውን ስላላደረጉ የሚገባውን ስላላገኙ እድገታቸው እንደተስተጓጎለ፣ እንደዚሁ መንፈሳዊ ሕይወትና እንቅስቃሴም የመቀንጨር አደጋ ሊኖር ይችላል። ለዚህ ነው በትክክለኛው ዘመንና ጊዜ ትክክለኛውን ነገር በማድረግ እንቅስቃሴ ነው እድገት ያለው። ጠላት ይሄን ስለሚያውቅ እኔና እናንተም ልናድግባቸው ወይም እድገታችንን ልንሰራባቸው በሚገቡ ዓመታቶች ላይ ኩብኩባዎችን በመላክ ወይም ደግሞ አንበጣዎችን በማንቀሳቀስ እነዚህ አይነት ዘመናችንንና ጊዜያችንን የሚያባክንበት የሚያጠፋበት አሰራር ያለው። ስለዚህ ዛሬ እንደ እግዚአብሔር ቃል ስንነጋገር ዘመናችንና ጊዜያችን እስካሁን ያለውንም ከአሁን በኋላ የሚመጣውን ዘመንና ጊዜያችንን እግዚአብሔር ለሰጠን የአደባባይ መገለጥ በሙሉ እድገት እንዘጋጅበት ዘንድ ዘመንና ጊዜያችንን የሚበሉ አንበጣዎችን በእግዚአብሔር ቃል ለይተን እንበላቸዋለን፣ እናስወግዳቸዋለን። እግዚአብሔር የተመሰገነ ይሁን። ለዚህ ነው የእግዚአብሔር ቃል መጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ እንዲህ ብሎ የሚመክረው፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ። ስለዚህ የአንተ ተግባራት የሚወሰኑት በጊዜ ውስጥ ነው። አሁን በዚህ በጉብዝና ወራት የጭንቀት ቀን ሳይመጣ ደስ አያሰኙም የምትላቸው ወራት ሳይመጡ አሁን በዚህ ጊዜ ውስጥ እድገትህን ስራ። አሁን በዚህ ጊዜ ውስጥ አምላክህን ፈልግ። አሁን በዚህ ጊዜ ውስጥ የሚገባውን አድርግ። ይሄ ጊዜ ካመለጠ በኋላ ከዛ በኋላ ያንን ትላንት ልታደርግ ይገባ የነበረውን የእድገት ግብዓት የምታገኝበትን እንቅስቃሴ ማድረግ የማትችልበት ወይ ማድረግ የማትፈልግበት ሁኔታ ውስጥ ትገባለህ። ወገኖቼ ዛሬ እነዚህ ዘመንና ጊዜን የሚበሉ አንበጣዎች የስንት ጎበዛዝትን የስንት ወጣቶችን ዘመን እየመቱ ነው። በእነዚህ ወራቶቻቸው በጉብዝና ወራቶቻቸው ከአምላካቸው ጋር እንዳይጣበቁ በአምላካቸውም ተጣብቀው የሚገባውን መንፈሳዊ እድገት እንዳያገኙ ዘመንና ጊዜያቸውን ባልሆነ ሁኔታ የሚበሉ የትውልድ ዘመንና ጊዜ ገዳይ አንበጣዎች ስንት ናቸው? ዛሬ በጌታ በኢየሱስ ስም የትውልዳችንን ወጣቶች ዘመንና ጊዜ የሚበሉ አንበጣዎች በኢየሱስ ስም የተመቱ ይሁኑ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። አለበለዚያ መንፈሳዊ መቀንጨር ውስጥ ይገባል። እነዚህ ወጣቶች በሚገባው ጊዜ ለእድገት ለመንፈሳዊ እድገታቸው የሚገባውን ግብዓት የሚያደርጉበትን ነገር ስተው ከወጡ በኋላ ከዚያ በኋላ ተመልሰው ደስ በማያሰኙ ወራቶቻቸው በጭንቀት ቀኖቻቸው እነዚያን ነገሮች እናደርግ ማለት ተጨማሪ ትጋት የሚጠይቅ ይሆንና የሚፈልጉትን ውጤት ላያመጡ ይችላሉ። እግዚአብሔር ቃል እንደዚህ ስለሚለን እግዚአብሔር የተመሰገነ ይሁን። ወገኖቼ እግዚአብሔር በሰጠን ዘመንና ጊዜ ውስጥ ለእድገታችን ግብዓት የሚሆኑ ነገሮችን ስናደርግ እግዚአብሔር ደግሞ እድገታችንን የሚያፋጥኑ እድገታችንን የሚያሟሉ አጋጣሚዎችን ይፈጥርልናል። ዱዊንግ ዘ ራይት ቲንግ አት ዘ ራይት ታይም
open the doors of opportunities. ትክክለኛው ግዜ ትክክለኛው ነገር ስናደርግ ያጋጣሚ በሮች ይከፈታሉ። ወገኖቼ በሚገባው ግዜ የሚገባውን ስናደርግ በተሰጠን ዘመንና ግዜ ውስጥ ለእድገት ግብአት የሚሆነንን ነገር ስናደርግ ያን ግዜ እግዚአብሔር ያጋጣሚ በሮችን ይከፍታል። መጽሐፍ ቅዱስ እንዲህ ይለናል መክብብ ምዕራፍ 9 ቁጥር 11 እኔም ተመለስኩ ከጻይ በታችም ሩጫ ለፈጣኖች ሰልፍም ለሃያላን እንጀራም ለጠቢባን ባለጠግነትም ለአስተዋዮች ሞገስም ለአዋቂዎች እንዳልሆነ አየሁ። ታዲያ እንዴት ነው የሆነው? ግዜና እድል ግን ሁሉን ያገናኛቸዋል። So when you do the right thing at the right በትክክለኛው ግዜ ትክክለኛው ነገር ስታደርግ ግዜና እድል እንደሚያገናኛቸው ትጋታችን መልካም ፍሬና ውጤት እንዲያመጣ ያደርጋል። እግዚአብሔር የተመሰገነ ይሁን። ወገኖቼ እግዚአብሔር በዚህ ጉዳይ በጣም ስትሪክት ነው። መደረግ የሚገባቸው ነገሮች በጊዜያቸው እንዲደረጉ ነው የሚፈልገው። ምክንያቱም በጊዜ ውስጥ በዚያ ጊዜ ለእድገት ግብአት የሚሆን ነገር ስናደርግ ያ ድርጊት ፍጹም ውጤት እንዲያመጣ ያዘጋጃቸው አጋጣሚዎችም ስላሉ እግዚአብሔር ይመስገን። እኔ ገርመኛል አንዳንድ ነገሮችን እግዚአብሔር ሲያዝ እስራኤል ልጆችን እንዲህ አላቸው። ዘኍልቍ ምዕራፍ 9 ቁጥር 2 ላይ እንዲህ አላቸው የእስራኤል ልጆች በጊዜው ፋሲካውን ያድርጓል። ተነስተው የፋሲካውን ስርዓት በፈለጉ ጊዜ አይደለም በጊዜው ያድርጓል። ከዚያ ምን አለ? ቁጥር 3 ላይ በዚህ ወር በ14ኛው ቀን በመሸ ጊዜ በጊዜው ያድርጉታል። በጊዜው ያድርጉት መቼ? በዚህ ወር በ14ኛው ቀን። ከዛ ደግሞ ጧት ማታ በመሸ ጊዜ በጊዜው ያድርጉት። ምክንያቱም በጊዜው ውስጥ የምናደርገው ነገር የእግዚአብሔር ሞገስና የመልካም አጋጣሚ ግብአቶችን ስላደረገ ስላስቀመጠ በጊዜው ስናደርገው እድገታችን ሙሉ ይሆናል። ቀድም ያነሳውትን ምሳሌ ደግሜ ላንሳላችሁ። የመቀንጨር አደጋ ያጋጠማቸው ልጆች ከአንድ አመታቸው እስከ 5 አመታቸው ያቺ ጊዜ ውስጥ ነው ሰውነታቸው ሁሉ ለእድገት የሚወስዱት ነገር ለእድገት የሚያደርግላቸው። ከዚያ በኋላ ግን በ13 14 አመታቸው የፈለገው ምግብ ታበላቸው በዲኤንኤያቸው ያለው ፖስቸር ጋር አይመጡም። አሁን በቃ ያቺ የጊዜ ይዘት ውስጥ ነቻ። የእድገናም ግሮዚርስ ይባላሉ የእድገት አመቶቻቸው ይባላሉ። እንደዚሁ በመንፈሳዊ ህይወት እንቅስቃሴዎቻችንም በጊዜው የሚገባውን ነገር ስናደርግ እድገታችን ሙሉ ይሆናል። ለዚህ ነው ጠላት ጊዜያችንን የሚመታው። ለዚህ ነው አንበጣው መጥቶ ጊዜያችንን የሚበላው። ዛሬ ግን በማስተዋል የጠላትን ሐሳብ እናፈርሳለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንግዲህ እነዚህ የዘመንና የጊዜ ከእድገት ጋር ያላቸውን መስተጋብር በዚህ ሁኔታ ከተረዳን እኔና እናንተ ዛሬ ዘመናችንና ጊዜያችንን የሚበሉ ዘመናችንና ጊዜያችንን የሚገድሉ የሚያጠፉ አንበጣዎችን ምንነት ለይተን በጌታ በኢየሱስ ስም እናስወግዳቸዋለን። እነዚህ አንበጦች ዘመንና ጊዜያችንን ለእድገታችን በሚሆን ግብአት ላይ እንዳናውል የሚሰሩ አሰራሮች ናቸው። እነዚህ አንበጣዎች ምንድናቸው? ዘመናችንና ጊዜያችንን ለእድገታችን በሚሆን ግብአት ላይ እንዳናውል የሚሰሩ አሰራሮች ናቸው። እንግዲህ ለእድገታችን የሚገባውን ግብአት እያደረግን እንዳንንቀሳቀስ ዘመናችንና ጊዜያችንን የሚበሉ አንበጣዎች ምንድናቸው? እነዚህ አንበጣዎች ምንድናቸው? የመጀመሪያው አንበጣ ዘመንና ጊዜን የሚበላው እቅድ አልባነት ነው። እቅድ አልባነት። ወገኖቼ እቅድ ተገቢውን ጊዜ ለተገቢው ተግባር እንዲውል የሚቃኝ የጥበብ ስርዓት ነው። እቅድ ተገቢውን ጊዜ ለተገቢው ተግባር እንዲውል የሚቃኝ የጥበብ ስርዓት ነው። እቅድ አልባነትን መንፈስ በማበረታታት ጠላት ዘመንና ጊዜያችን ለእድገት በሚሆን ግብአት ላይ እንዳናውላቸው ያስተጓጉለናል፣ ይበላብናል። እቅድ ስለሌለን ወገኖቼ የእግዚአብሔር ቃል እንደሚነግረን እመጣበታለሁ፣ ብዙ ጊዜ ለእድገት የሚሆን ግብአት ላይ እንዳንንቀሳቀስ ዘመናችን እንዲባክን ጊዜያችን እንዲባክን ይደረጋል። ዛሬ የእቅድ አልባነት አንበጣን በጌታ በኢየሱስ ስም እንመታለን። ዮሐንስ ወንጌል ምዕራፍ 7 ቁጥር 3 ላይ አይታችሁ እንደሆነ እንግዲህ ወንድሞቹ ደቀ መዛሙርቱ ደግሞ
የምታደርገውን ሥራ እንዲያዩ ተነሳና ወደ ይሁዳ ሂድ። ራሱን ሊገልጥ እየወደደ እየፈለገ በስውር የሚሰራ የለምና እነዚህን ብታደርግ ራስህን ለዓለም ግለጥ አሉት። ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል አልወጣም። ይህን አላቸውና በገሊላ ቀረ ይላል። ወገኖች፣ ጌታችን ኢየሱስ ክርስቶስ ጊዜዎቹን ያስተውላል። በእቅድ ነው የሚኖረው። አድርግ አድርግ ስላሉት ስለገፋፉት አይሰራም። እንዲያውም እኮ በዓላማው ነው የመጡበት፣ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ። ራሱን ሊገልጥ እየፈለገ በስውር የሚሰራ የለም። ለምን ትሰወራለህ? ልትገልጥ ፈልግ የለም ወይ? እግዚአብሔር ልታሳይ ትፈልግ የለም ወይ? እሱ ግን እንዲህ አላቸው ጊዜ፣ ምክንያቱም ሂዝ ላይፍ ኢዝ ክራፍትድ ባይ ፕላን፣ በስርዓት ወይም በእቅድ የተቃኘ ነው። ወገኖቼ እቅድ በሌለው ህይወት ውስጥ ስንመላለስ ለእድገት በሚሆን ተግባራት ላይ ዘመና ጊዜያችንን እንዳናውል እንደረጋለን። በዚህ ሰዓት በዚህ ጊዜ እሱ ገሊላ የሚወጣበት አይደለም አለ። ጊዜ ገና አለ፣ እናንተ ግን ጊዜ ሁሉ የተመቸ ነው አላቸው። እናንተ ሁሉ ነገር በተፈለገው ጊዜ የሚደረግ ይመስላችኋል፣ እኔ ግን ጊዜ ገና አልደረሰም አላቸው። ከዛ በኋላ ግን ጊዜው ሲደርስ እንደወጣም የእግዚአብሔር ቃል ይነግረናል። የዮሐንስ ወንጌል ምዕራፍ 7 ላይ የእግዚአብሔር ቃል እንደሚያሳየን ጊዜው ሲደርስ እሱም እንደወጣ የእግዚአብሔር እውነት ይነግረናል። እግዚአብሔር የተመሰገነ ይሁን። ከዛ በኋላ ቁጥር 10 ላይ ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያ ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ ወጣ ይላል። ሃሌሉያ። ስለዚህ በራሱ መንገድና አሰራር በጊዜው ያንን አደረገ። እቅድ ሲኖረን እንቅስቃሴዎቻችን ሁሉ ለእድገት በሚሆን ግብዓት ላይ ይውላሉ። እግዚአብሔር ይመስገን። ትንሽ የእቅድን ስሌት ላሳያችሁ። የእቅድ ስሌት the formula of planning ምንድን ነው? እንዲሆን ወይም እንድንሆን የሚገባውን አውቀን በደንብ አድምጡኝ። እንዲሆን ወይም እንድንሆን የሚገባውን አውቀን ምን እንደምናደርግ ተግባር፣ እንዴት እንደምናደርግ ስልት፣ በምንና በማን እንደምናደርግ አቅርቦት፣ መቼና የት እንደምናደርግ ጊዜና ስፍራ የምናሰላበት ሂደት ነው። የእቅድ ፎርሙላ፣ የእቅድ ስሌት ይሄ ነው። በመጀመሪያ እቅድ እንዲሆን እና እንድንሆን የሚገባውን ማወቅ አለብን። ምን እንዲሆን ነው የምንፈልገው የሚገባው? ምን እንድንሆን ነው የሚገባው? ያንን ካወቀን በኋላ ከዚያ በኋላ ምን እንደምናደርግ አክቲቪቲስ፣ ተግባሮች፣ እንዴት እንደምናደርግ ስልቶች፣ በምንና በማን እንደምናደርግ አቅርቦቶች፣ ሚና የሚጫወቱ፣ መቼና የት እንደምናደርግ ጊዜና ስፍራ፣ በዚህ ሁኔታ የሚሰላ ሂደት ነው እቅድ። በዚህ ነገር እንቅስቃሴያችንን ካልቃኘን፣ እቅድ አልባ ከሆንን ዘመናችንና ጊዜዎቻችን በአልባሌ ነገርና ለእድገት ግብዓት በማይሆኑ ተግባራት ላይ ይባክናሉ። እቅድ የሌለው ሰው እኮ ቁጭ አይልም። እቅድ የሌለው ሰው በሌላ እቅድ መኖር ይጀምራል። There is no life without planning. በራስህ እቅድ አትኖርም እንጂ እቅድ የለኝም ብለህ ተኝታ አትውልም። ነገር ግን ሁኔታ ባቀደልህ፣ ሰው ባቀደልህ፣ አጋንንት ባቀደው ነገር ውስጥ ትገባለህ። Because you don't have a plan. ስለዚህ እቅድ አልባነት ዘመንና ጊዜን የሚበላ አንበጣ ነውና በጌታ በኢየሱስ ስም ከኔና ከናንተ ህይወት የተወገደ ይሁን። በእግዚአብሔር መንፈስ፣ በእግዚአብሔር ማስተዋል በእቅድ የምንንቀሳቀስበትን መንፈስ እግዚአብሔር ያደርግልን። በእቅድ ስንንቀሳቀስ ዘመንና ጊዜያችን ለእድገታችን በሚሆን ተግባር ላይ እንዲውሉ እናደርጋለን ማለት ነው። እግዚአብሔር ይመስገን። ወገኖቼ እግዚአብሔር ራሱ በእቅድ የሚሰራ አምላክ ነው። ዘጸአት ምዕራፍ 9 ቁጥር 5 ላይ እግዚአብሔርም አለ ነገ እግዚአብሔር ይህን ነገር በምድር ላይ ያደርጋል ብሎ ጊዜን ወሰነ። ሂ ፕላን ቱ ዱ ነገ እግዚአብሔር አድራጊው እሱ ነው። መቼ? ነገ ማ እግዚአብሔር ይህን ነገሩ ይታወቃል። የሚያደርገውን እንዴት እንደሚያደርግ ያውቃል። በምድር ላይ የት? በምድር ላይ ያደርጋል ብሎ ጊዜን ወሰነ። ሶ በዚህ ስቴትመንት ውስጥ የእቅድን ስሌት ታገኛላችሁ። ሁሉንም አቀደ። ከዚያስ እግዚአብሔርም ያንን ነገር በነጋው አደረገ። ፒሪድ ነገ ያደረገው ትላንት ያቀደውን
ስለዚህ የዓላማው ሐሳቡ ተፈጸመ። ማድረግ የሚወደውና መደረግ የሚገባውን ነገር አገኘ። እኔና እናንተም በህይወታችን ውስጥ ሊመጣ የሚገባውን ሙሉ እድገት ለማግኘት በእቅድ መኖር አለብን። እቅድ ደግሞ ቅድም እንዳልኳችሁ መደረግ የሚገባውን ነገር መደረግ በሚገባው ጊዜ የሚያገናኝ ስሌት እንደሆነ በዝርዝር ነግሬያችኋለሁ። እግዚአብሔር የተመሰገነ ይሁን። ያለ እቅድ ስንኖር ለእድገት ግብዓት ልናውለው የሚገባ ዘመንና ጊዜያችን ይባክናል፣ ይበላል። እቅድ የሌለው ኑሮ በሌላ አካል እቅድ ይኖራል እንጂ ያለ እቅድ መኖር የሚባል ነገር የለም። እኔ እቅድ የለኝም ካልን አንኖርም ማለት አይደለም። እቅድ በሌለው የህይወታችን ክፍተት ውስጥ ሌላ የሌሎች አካላት እቅዶች መጠቀሚያ እንሆናለን ማለት ነው። ስለዚህ እቅድ ያስፈልጋል። እቅድ አልባነት አንበጣ፣ በጌታ በኢየሱስ ስም እግዚአብሔር ይምታው። ሌላ ደግሞ እኔ እንደው ለመጽናናታችን እንዲሆን ዘንድ በጣም ይገርመኛል። ቅድም የተነሳንበት ቃል አይታችሁ እንደሆነ እግዚአብሔር ምን አለ? ሃሌሉያ! I will restore to you the years that the locusts has eaten. አንበጣ የበላቸውን ዓመታት መልስላችኋለሁ። ስለዚህ በእቅድ አልባነት የተበሉ ዓመቶቻችሁን እግዚአብሔር ይመልሳል። እንጸልያለን፣ መጨረሻ ይመልስላችሁ። አይ ሳላቅድ እኮ እዚህ ደረስኩ፣ አሁን እንዴት ልንገራችሁ? የጊዜ ክስረት ወደኋላ ተመልሶ የሚወራረደው በእግዚአብሔር ማምላካችን ብቻ ነው። ምክንያቱም እግዚአብሔር ዘለዓለማዊ ስለሆነ፣ እኛ ነን ሊኒያር፣ እግዚአብሔር ግን ዘለዓለማዊ ስለሆነ ያለፉትን ዘመናት ይመልሳል። ዘመናቱን መመለስ ማለት እነዛም ዓመታት ጋር መልሶ የአስር ዓመት ልጅ የአስራ አምስት ዓመት ልጅ ያደረገኛል ሳይሆን፣ ነገር ግን በነዚያ ዘመን አድርጌያቸው ለሆናቸው የሚገባቸውን ነገሮች አሁን ላደርግበት የምችለውን አጋጣሚ ይፈጥራል፣ አቅም ይሰጣል፣ ኢነርጂ ይሰጥና ፍጥነት ያደርግና እግዚአብሔር የነዚያን ዘመኖች ፍሬዎች፣ የእድገት ፍሬዎች በሕይወቴ እንዲያመጣ ይረዳኛል ማለት ነው። ስለዚህ አይዞን፣ ከዚህ በኋላ በቅድ እንኖር። በቅድ ያልኖርባቸው ዓመታት ደግሞ እግዚአብሔር ይመልስልናል። ስሙ ለዘላለም ይባረክ። ሁለተኛው የዘመንና ጊዜን የሚበሉ አንበጣዎች ዲስትራክሽንስ ወይም አዘናጊዎች ይባላሉ። ዲስትራክሽንስ ወይም አዘናጊዎች ይባላሉ። እነዚህ አዘናጊ ነገሮች ለእድገት ግብዓት መጠቀም ያለብንን ዘመንና ጊዜያችንን ለእድገት ፋይዳ በሌላቸው ነገሮች ላይ እንድናባክን የሚያደርጉ አካላት ናቸው። እነዚህ ዲስትራክሽንስ ወይም አዘናጊዎች የምንላቸው ለእድገት ግብዓት መጠቀም ያለብንን ዘመንና ጊዜያችንን ለእድገት ፋይዳ በሌላቸው ነገሮች ላይ እንድናባክን የሚያደርጉ አካላት ናቸው። መጽሐፍ ቅዱስ በተለያዩ ስፍራዎች ላይ ይሄ እነዚህ ዲስትራክሽንስ ወይም እነዚህ አዘናጊዎች እንዴት አድርገው የብዙ ሰዎችን ዘመንና ጊዜ እንደበሉ፣ ከዛ በኋላ ዘመንና ጊዜ ካለፈ በኋላ ሲባንኑ ብዙ ነገር ጠፍቷል። ምክንያቱም እነዚያ ለእድገት ግብዓት የሚሆን ተግባር የሚያደርጉባቸው ዘመንና ጊዜዎች በዲስትራክሽን በአዘናጊዎች ተበልተዋል። ሲባንን ሲነቃ አሁን ያሉበት ስፍራ ያልጠበቁት የማይፈልጉት፣ አሁን ያሉበት ደረጃ የማይፈልጉት የማይጠብቁት ሆነ ያገኙታል። ስለዚህ እነዚህም አንበጦች እንዳሉ በእግዚአብሔር ቃል እንመለከታለን። ትዝ ይላችኋል ሁለተኛ ሳሙኤል ምዕራፍ 11 ቁጥር 1 ላይ እንዲህም ሆነ ይላል፣ በዓመቱ መለወጫ ነገስታት ወደ ሰልፍ በሚወጡበት ጊዜ ይላል። አሁን ጊዜው ነገስታት ወደ ሰልፍ የሚወጡበት ጊዜ ነው። መጽሐፍ ሲናገር ዳዊት ኢዮአብን ከእርሱም ጋር ባሪያዎችን እስራኤል ሁሉ ሰደደ፣ የአሞንም ልጆች አገር አጠፉ፣ ረባትንም ከብኩ፣ ዳዊት ግን በኢየሩሳሌም ቀርቶ ነበር ይላል። ዳዊት ወዝ ዲስትራክትድ። በኢየሩሳሌም መቅረት አልነበረበትም፣ መውጣት ነበረበት። በዚያች ክፍተት ውስጥ ከዛ በኋላ የተከሰቱትን የህይወት ዲስትራክሽኖች መገመት ይችላል። አንዳንድ መጽሐፍ ቅዱስ አዋቂዎች እንደሚናገሩት አብሮ መውጣት ነበረበት፣ ከኢዮአብ ጋር አብሮ መውጣት ነበረበት ንጉሥ ስለነበረ። ነገር ግን ምናልባት አድሬ እወጣለሁ ዲስትራክት ያደረገው ነገር አለ። ከዚያ የተነሳ የዚያን ቀን ሊያድር ፈለገ። በንጋታው ይወጣል ብለው ነው የሚሉት ብዙ። ምክንያቱም በዛ ሰዓት አልወጣም መባል አይቻልም ነገስታት።
ነገር ግን ያ ምን ዲስትራክት እንዳደረገው ባይታወቅም ግን የሆነ የተፈጠረ ነገር አለ። በነጋ ከዛ በመሸ ጊዜ እንዲሞነ ወደ ማታ ጊዜ ዳዊት በመንጣፉ ላይ ተነሳ። ከመንጣፉ ተነሳ በንጉሱም ቤት ሰረገላ ተመላለሰ። በሰገነቱ ላይ አንዲት ሴት ትታጠባይ ስቱ መልከ መልካም ነበረች ይያለ። ከዛ በኋላ አዘናጊ ነገሮች አዘናጊ ነገርን እየወለዱ ዲስትራክሽንስ ብሪዲንግ አናዘር ዲስትራክሽን እንዴት አድርገው ህይወቱን እንዳስተጓጎሉት እንዴት እነዚያ ዘመናት በዳዊት ህይወት ውስጥ ትልቅ ክፍተት እንደፈጠሩ መጽሐፍ ቅዱስ ይነግራል። ዛሬም በህይወታችን እንቅስቃሴ ዘመናችንንና ጊዜያችንን አጥፊና ያልተገባ ነገር ላይ እንድናውል የሚያደርጉ አዘናጊዎች እንደዚህ በዚህ ቃል ውስጥ እንደጠቀስናቸው አንበጦች እንደሆኑ የእግዚአብሔር ቃል ይነግረናል። ወገኖቼ መጥፎ ነገሮች ብቻ አይደሉም አዘናጊዎች። መጽሐፍ ቅዱስ አዘናጊ አንበጣዎች የሚከሰቱባቸውን ሁለት መልኮች ያሳየናል። አንዳንድ ጊዜ ዲስትራክትድ የምንሆነው በመጥፎ ነገር ብቻ አይደለም። መጽሐፍ ቅዱስ እንደሚያሳየን አንዳንድ ጊዜ መልካም አጋጣሚ የሚመስሉ ነገሮች ዲስትራክት ያደርጉናል። ስለዚህ ከእቅዳችን ውጪ ወይም አለቅድ እንድንንቀሳቀስ ምክንያት ይፈጥሩልናል። ሁለተኛ ነገሥት ምዕራፍ 5 ቁጥር 26 ላይ ትዝ ይላችኋል፣ ኤልሳ እና ግያዝ ጋር የነበረ ግንኙነት ነው። ከዛ ኤልሳ ንዕማንን ከፈወሰው በኋላ ስጦታ ልስጥ ሲለው እምቢ አለው። ከዛ በኋላ ቁጥር 26 ላይ እንዲህ ይላል፣ እርሱም ያ ሰው ከሰረገላ ወርዶ ሊቀበል በተመለሰ ጊዜ ይለዋል፣ ግያዝ ሄደና ከንዕማን ልብሱን ምኑን ተቀበለ። ከዛ ሲመለስ ነው ኤልሳ እንዲህ የሚለው፣ ከአንተ ጋር ለምን ብሩንና ልብሱን የወይራና የወይኑን ቦታ በጎችና በሬዎችን ወንዶችና ሴቶችን ባሪያዎችን ትቀበል ዘንድ ይህ ጊዜው ነውን? ይህ ጊዜው ነውን? ዩ ሃቭ ቢን ዲስትራክትድ። መልካም አጋጣሚ መሰለህና በጊዜው ሊደረግ የሚገባውን ነገር ሳይሆን ሊደረግ የማይገባውን ነገር። እነዚህ ነገሮች በራሳቸው መጥፎ አይደሉም። ልብስና ወይራ ምናምን እንትን አይደሉም እኮ መጥፎ አይደሉም በጊዜያቸው። ግን አሁን ዲስትራክትድ ሆንክ፣ መልካም አጋጣሚ መስሎ አንዳንድ ሰዎች ህይወታቸው የሚስተጓገለው መልካም አጋጣሚ በመሰላቸው ነገር ውስጥ ዲስትራክትድ ሆነው ይሄዳሉ። ከዚያ በኋላ የእድገታቸው ግብአት የሚሰሩበት ዘመንና ጊዜያቸው ይመታል። ሌላው ደግሞ መልካም አጋጣሚ ብቻ ሳይሆን አንገብጋቢና አስቸኳይ ነገሮች መስለው ወይም በአንገብጋቢና በአስቸኳይ ነገሮች መልክም እነዚህ ዲስትራክሽንስ ይገለጣሉ። ዮሐንስ ወንጌል ምዕራፍ 2 ቁጥር 3 የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። አያችሁ፣ ኢየሱስ ከዲስትራክሽን ነፃ ነው። አሁን ኧረ እነዚህ ሰዎች እኮ ሊያፍሩ ነው፣ እንግዶቻቸው ላይገለገሉ ነው፣ ይሄ ሊፈጠን። አንገብጋቢና አስቸኳይ መልክ ይዘው ይመጡና ለእድገት ግብአት የሚሆን ተግባር የምናደርግባቸውን ዘመንና ጊዜያትን እናባክናለን፣ እንበላለን። እሱ አላት ጊዜ ገና አልደረሰም። አያችሁ፣ ምንም አንገብጋቢ ምንም አስቸኳይ ቢመስል ነገር ግን አይ ሙቭ አኮርዲንግ ቱ ማይ ታይምስ፣ እንደ ጊዜ ነው የምመላለሰው። ዛሬ ብዙዎቻችን ታይረኒ ኦፍ አርጀንት ይባላል፣ የአስቸኳይ እንትን ቀንበር ውስጥ የአስቸኳይ ነገሮች ቀንበር ውስጥ የወደቀን ብዙዎች ነን። ይሄ ያስቸኩላል ስንል፣ ይሄ አንገብጋቢ ነው ስንል፣ ኢምፖርታንት የሆኑ ነገሮችን ሳንሰራ ዘመናችንና ጊዜያችን ይበላል። ስለዚህ አዘናጊዎች የዘመንና ጊዜያችን ገዳዮች ናቸውና በጌታ በኢየሱስ ስም ልንቃወማቸው ልንበላቸው ያስፈልጋል። ስሙ ለዘላለም ይባረክ። ሃሌሉያ። እንግዲህ ሌላኛው የዘመንና የጊዜያችን ገዳዮች፣ የዘመንና የጊዜያችን በላተኞች፣ በላተኛ አንበጦች እነዚህ ዲስትራክሽንስ ወይም አዘናጊዎች ናቸው። በመጥፎ ነገር ያዘናጋናል፣ መልካም አጋጣሚ መስሎ ያዘናጋናል፣ አንገብጋቢና አስቸኳይ መስሎ ያዘናጋናል። እነዚህ ነገሮች በመዘናጋት የምናደርጋቸው ነገሮች በቀጥታ የእድገታችን ግብአት እንቅስቃሴዎች ላይ ሆኑ ይችላሉ። ከዛ በኋላ ቆይቶ ኢየሱስ እንደ ጊዜው ሲያደርግ ግን ግብአቱ ትልቅ እንደሆነ ለአገልግሎቱ እድገት እንዴት ትልቅ ነገር እንዳመጣ መጽሐፍ ቅዱስ ይነግርናል። በዚሁ አጋጣሚ ደግሜ እላችኋለሁ፣ እግዚአብሔር የአንበጣው የበላውን ዓመታት የሚመልስ አምላክ ነውና በአዘናጊዎች የተበሉባቸው ዓመታትና ጊዜዎችንም እግዚአብሔር ይመልስላቸዋል። ስለዚህ there is hope። እግዚአብሔር በእግዚአብሔር ተግሳስ ውስጥ በእግዚአብሔር ምክር ውስጥ ሁልጊዜ ተስፋ አለ።
ሃሌሉያ። ስላለፈው ነገር እንድንጸጸት ሳይሆን ባለፈው ነገር እንድንማር ብቻ ነው የእግዚአብሔር ምክር ዓላማው። ባለፈው ነገር ከተማርን ከዚህ በኋላ ባለው ነገር አንደግመው። ነገር ግን ወየው ያንድንጸጸት አይደለም ይፈልገው እግዚአብሔር። እነዚያንም አመታት መልስልሃለሁ። ሃሌሉያ። ኢየሱስ ጌታ ነው። ሶስተኛውና የመጨረሻው የእግዚአብሔር ቃል የሚነግረን ዘመንና ጊዜያችንን የሚመታና የሚበላ አንበጣ የሚባሉት ተግዳሮቶች ናቸው። ቻሌንጅስ። እነዚህ ተግዳሮቶች በዘመናችንና በጊዜያችን ለእድገታችን ግብአት የሚሆኑትን ነገሮች እንዳናደርግ እንቅፋት የሚሆኑ ከእኛ ውጭ የሆኑ የሚመጡ ክስተቶች ናቸው። አንዳንድ ጊዜ we can't help it። እነዚያ የቀነጨሩ ልጆች ምን ያድርጉ? ከአንድ እስከ አምስት ዓመታቸው ሄደው ተመጣጣኝ ምግብ ምን እንደሆነ ማያውቁ እንኳን ሄደው ገዝተው ሊበሉ። እነዚህ ልጆች በቃ የቻሌንጅ ሰለባዎች ናቸው። እነዚያ አምስት ዓመቱ እነዚህ ልጆች እኮ ሌላ ከተማ ቢወለዱ ወይም ጥሩ ኑሮ ያለው ቤተሰብ ጋር ቢወለዱ ወይም ሌላ አገር ቢወለዱ እኮ እነሱ ሳያስቡት ሳይጨነቁ ቤተሰቦቻቸው ወይም የሀገራቸው ሁኔታ በሚያቀርብላቸው ነገር ሳይቀነጭሩ ያድጉ ነበር። አንዳንድ ጊዜ ሰዎች ዘመናቸውና ጊዜያቸው የሚመታው የሚበላው ደግሞ በእንደዚህ አይነት ተግዳሮቶች ነው። መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 20 ቁጥር 5 እና 6 እንዲህ ቁጥር 6 ላይ እንዲህ ይለናል። በ11ኛውም ሰዓት ወጥቶ ይላል ንጉሱ ሌሎች ቆመው አገኘና በአደባባይ ሥራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላችሁ። በቃ ጊዜያችሁን ቀኑን ሁሉ ያባከናችሁ ቆማችኋል፣ ምን ሆናችኋል ሲላቸው የሚቀጥረን ስላጣን አሉት። የሚቀጥረን ስላጣን። አንዳንድ ሰው እኮ ስራ እየፈለገ እስቲ ዛሬ 4 ኪሎ አካባቢ ሂዱ፣ መገናኛ አካባቢ ሂዱ። የስራ ፍለጋ እንትን ላይ የሚንከራተተው ተመራቂ ወጣት ስንት ነው? ሰነፍ ነው ልትለው አትችልም፣ አደባባይ ሲንጓለል ስታየው። ነገር ግን የአገሩ ሁኔታ የአገሩ ኢኮኖሚ ሁኔታ በቃ የሚቀጥረው የለም። ነገር ግን ምን አለ? የሚቀጥረው የለም ሲሉት እናንተ ደግሞ ወደ ወይኔ አትክልት ሂዱ አላቸው። እግዚአብሔር የተመሰገነ ይሁን። ዛሬም እምላችኋለሁ ጊዜያችሁና በጊዜያችሁና በዘመናችሁ መሆንና ማድረግ የሚገባችሁን እንዳታደርጉ ተግዳሮት የሆነባችሁን ነገር ይለውጥ ዘንድ የናዝሬቱ ኢየሱስ በሕይወታችሁ ጣልቃ ይገባል። ሃሌሉያ። እነዚህ ተግዳሮቶች ምናልባት በህመም፣ ምናልባት በእጦትና በእጥረት፣ ምናልባት በተለያዩ ተጽዕኖዎችና ጥቃቶች፣ የሰው ተጽዕኖ፣ የሁኔታ ተጽዕኖ፣ የስርዓቶች ተጽዕኖ፣ ኢቭን የመናፍስ ተጽዕኖና ጥቃት ሊሆን ይችላል። ዘመንና ጊዜያችሁን ለእድገታችሁ በሚሆን ነገር ላይ እንዳታውሉ ተግዳሮት የሚሆንባችሁ አምላካችሁ እግዚአብሔር ጣልቃ ይገባል እላችኋለሁ ዛሬ። መጽሐፍ ቅዱሳችን ሁለተኛ ሳሙኤል ምዕራፍ 4 ቁጥር 4 ላይ ለሳኦልም ልጅ ለዮናታን አንድ ሽባ የሆነ ልጅ ነበረው። የሳኦልና የዮናታን ወሬ ከእስራኤል በመጣ ጊዜ የአምስት ዓመት ልጅ ነበረ። ሞግዚቱም አዝላው ስትሸሽ ፈጥናም ስትሸሽ ወድቆ ሽባ ሆነ። ስሙም ሜምፊቦስቴ ነበር። ምን ያርግ? ሞግዚቱ ነች ሽባ ያረገችው። ነገር ግን ወገኖቼ ከሽባነቱ የተነሳ ምንም ማድረግ የማይችል ሰው እንደሆነ መጽሐፍ ቅዱስ ይነግራል። እግዚአብሔር ግን ምሕረት ስላደረገለት ዳዊት እንዴት ወደ ገበታው እንዳመጣው የእግዚአብሔር ቃል። አንዳንዶቻችን እኔ እኮ በዚህ ጊዜ ይህን ማድረግ ያልቻልኩት በህመም ምክንያት ነው፣ እጦትና እጥረት ኖሮብኝ ነው፣ እኔ እኮ ማድረግ ያልቻልኩት ተጽዕኖች ነው፣ የሰው ተጽዕኖ፣ የቤተሰብ ተጽዕኖ፣ የተለያየ ተጽዕኖ፣ የስርዓት ተጽዕኖ፣ የአጋንን ተጽዕኖ ወይም ደግሞ የሁኔታዊ ተጽዕኖ ካላችሁ አምላካችሁ እግዚአብሔር ዛሬ ጣልቃ ይገባል። ክብር ለኢየሱስ ይሁን። የተግዳሮት አንበጣዎች የበሉትን ዓመታት ይመልስላችኋል። ከዚህም በኋላ ደግሞ ተግዳሮቶችን እያሸነፋችሁ በጊዜያችሁና ዘመናችሁ እንዳይበላ የምታደርጉበት መልካም ነገር ውስጥ እግዚአብሔር ያስገባችኋል። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ስለዚህ እግዚአብሔር በቃሉ እንደሚነግረን እነዚህ የተግዳሮት አንበጣዎች፣ እነዚህ ከላይ ያየናቸው አንበጣዎች፣ ዘመንና ጊዜን የሚበሉ አንበጣዎች በኢየሱስ ስም የተመቱ የተበሉ ይሆናሉ። ስሙ ለዘላለም ይባረክ። እኔና እናንተም ታዲያ በመጨረሻው እንዲህ ይባልልናል። ሐዋርያት ሥራ ምዕራፍ 13 ቁጥር 36 ዳዊትም በራሱ ዘመን በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ጊዜያችን ሳይባክን የባከነውም ተመልሶልን እንዲህ ዘመናችን ይዘጋል። እግዚአብሔር ይመስገን። ለእድገታችሁ ግብአት በሚሆን እንቅስቃሴ እንዳትሆኑ ያደረጉ
የዘመንና ጊዜያችሁ ጠላቶች፣ የዘመንና ጊዜያችሁ አምካኝና አባካኝ ኃይላት፣ እቅድ አልባነት መንፈስ ወገኖቼ በጌታ በኢየሱስ ስም ከላያችሁ ላይ የተመታ ይሆናል። የአዘናጌዎች አሰራር እና መንፈስ ከላያችሁ ላይ የተመታ ይሆናል። የተግዳሮቶች ኃይል ከላያችሁ ላይ የተመታ ይሆናል። ዘመንና ጊዜያችሁ ለእድገታችሁ ግብዓት በሚሆን ነገር ላይ አውላችሁ ለእግዚአብሔር በአደባባይ በክብር ትገለጣላችሁ። አሜን። በዛ አጋጣሚ የእግዚአብሔርን ቃል ከማጠቃለል በፊት ሁለት ነገሮችን ማለት ፈልጋለሁ። ጊዜ የማይሰጣቸው ዛሬ አሁን መሆን እንዳለባቸው እርግጠኛ የሆንኩባቸውን ነገር ልንገራችሁ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ በተወደደ ሰዓት ሰማሁ በመዳንም ጊዜ ቀን ረዳሁ ይላልና፣ እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው። ዛሬ በዚህ አጋጣሚ ጌታ ኢየሱስ ክርስቶስን የማታውቁ ወገኖች ካላችሁ መዳን ቀጠሮ የለውም። ትንሽ እድሜ ሲጨምር ሳረጅ ይሄን ነገር ካከናወንኩ በኋላ ትዳር ካገኘው በኋላ ካገባው በኋላ ከተመረኩ በኋላ እድሜ እንዲህ ከደረሰ በኋላ የምንለው ነገር የለም። የመዳን ቀን አሁን ነው። ስለዚህ እቺ ቀን አትለፋችሁ። ሜቢ ነገ እኮ ምድርም ላይም ላትሆኑ ትችላላችሁ። ነገ ብትሞቱ ምን ዋስትና አላችሁ ለዘላለማችሁ? ስለዚህ የመዳን ቀን አሁን ነው። አሁን ነው የመዳን ቀን። ለመዳናችሁ የሚሆን ግብዓት ክርስቶስ ኢየሱስን ማመን የምትችሉት አሁን ነው። በዚህ አጋጣሚ ይሄን ፕሮግራም የምትከታተሉበት ቤት ያሉ አማኞችን እንዴት ጌታን እንደምታውቁ ጠይቋቸው። እባካችሁ አሁን ነው የመዳን ቀን፣ ቀጠሮ የለውም። ይሄ በቃ ይሄ የተወደደ ሰዓት ነው። ዘ ታይም ይሄን ቃል የሰማችሁ ሰዓት ለመዳናችሁ በር ተከፍቷል ማለት ነው። ሃሌሉያ። በሁለተኛ ደረጃ ለቤተ ክርስቲያን የምናገረው ነገር አለ። ትንቢተ ሐጌ ምዕራፍ 1 ቁጥር 4 ላይ እንዲህ ይላል፣ በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ይላል። ዛሬ ለቤተ ክርስቲያንም ለቅዱሳንም እናገራለሁ፣ ይሄ ጊዜ የቤተ ክርስቲያን የተሃድሶ ጊዜ ነው። የራሳችንን ነገር የምንገነባበት ሳይሆን ቤተ ክርስቲያንን የምናድስበት ጊዜ ነው። በአስተምሯ፣ በማንነቷ መረዳት፣ በስልጣኗ፣ በአንድነትና በህብረቷ ተሃድሶ የምንሰራበት ጊዜ ነው። ሶ ሌትስ ስቶፕ ዌስቲንግ ዲስ ሲዝን። ይህንን ካይሮስ ይህንን የተቀጠረ ዘመን በራሳችን ነገር ላይ ሳናባክን ቤተ ክርስቲያንን ለማደስ እንትጋ። ሃሌሉያ። በተቀደደ አቁማዳ ውስጥ ምንም ደሞዝ ብንቀበል ይፈሳል። ዛሬ የራሳችን ነገር ልንገነባ ስንሯሯጥ ገንብተን ቤተ ክርስቲያን ተነድላ ስላለ የሞላሉ ነገር በአንድ ጎን ሲፈስ እንመለከታለን። ሶ ሌትስ ፎከስ ኦን ሪፎርሚንግ ዘ ቸርች። ሃሌሉያ። ከዚህ የተነሳ ደግሞ ምድራችን ብሩህ ቀን ይሆንላታል። ስሙ ለዘላለም ይባረክ። እንግዲህ ወገኖቼ እስከታየበት ቀን ድረስ የሚለው መልእክታችን በዚህ ይጠናቀቃል። ጥያቄዎች፣ አስተያየቶች ካላችሁ በቴሌቪዥን መስኮቱ ላይ በምታያቸው ስልክ ቁጥሮች እና አድራሻዎች ማግኘት ትችላላችሁ። አንዳንድ ሰዎች ለህይወት እቅድ የሚረዳችሁን አንዳንድ ፎርማቶች ከፈለጋችሁ በዚያ ስልክ ቁጥር ደውሉና እነዚያን ነገሮች ኢሜይል እናደርግላቸዋለሁ። የ20 ዓመት የህይወት እቅድ መንደፊያ ፎርማቶች አሉ፣ እኛ ልንሰጣችሁ እንችላለን። ከእግዚአብሔር ቃል ጋር የተገናዘቡ እነዛን እንልክላቸዋለን በኢሜይላችሁ ወይም በተለያየ በምትፈልጉት መንገድ በቴሌቪዥን መስኮት ላይ ባሉ ስልክ ቁጥሮች ከተገናኛችሁን። እስቲ አሁን ሁላችንም ለጌታ የምንሰጠውን እናወጣና እግዚአብሔርን እናመሰግናለን። እግዚአብሔር አባት ሆይ ስለሰጠን ስለ እውነት ቃልህ ስምህን እንባርካለን። አሁን ደግሞ በፊትህ ይሄንን የእጆቻችን ፍሬ ስጦታዎችን ይዘን ቀርበናል። በደስታ ልንሰጥህ ቀርበናል፣ በእምነት ልንሰጥህ ቀርበናል። እግዚአብሔር ሆይ እንደ ፍቅር ስጦታችን ተቀበለን፣ እናመሰግንሃለን። አሜን። ሃሌሉያ። ቅዱሳን እግዚአብሔር የተመሰገነ ይሁን። ቅድም እንደነገርኳችሁ እነዚህን መልእክቶች ሙሉውን ደግሞ በዩቲዩብ ፔጃችን ላይ አራቱንም ክፍል ታገኛላችሁ። በዩቲዩብ ቻናላችን ላይ ዩኒክ 7000 ቸርች በሚል እሱ ጋር ሄዳችሁ እነዚህን ነገሮች ተካፈሉ፣ ሰብስክራይብ አርጉ፣ ለሌሎች ሼር አርጉ። ህይወትን የሚያንጹ በተለይ አሁን በዚህ ባለንበት ሁኔታ ለሚመጣው ዘመን የሚያዘጋጁ መሰረትን የሚያድሱ እውነቶችን እየተካፈልን ነውና ፌስቡክ ፔጃችን የሚሆን እነዚህን ተላልፍባቸውን መድረኮች ሁሉ እንድትጠቀሙ በጌታ ፍቅር እናሳስባለን። ጌታ ኢየሱስ ይባርካችሁ። በጣም እንወዳችኋለን። መልካም ዘመን፣ ሰላም ይሁንላችሁ። ሻሎም።